ስናገርም በኃላፊነት ነው መናገረው ጥቃት ሲመጣብኝም ብቻዬን ነው ጥቃቴን መቀበለው እዚህ ሀገር ላይ ካሁን በኋላ በድረሱልኝ ድረሱልኝ የሚካሄድ ጫዋታ አይኖርም ባለፈው አስቴር በዳኒ ምንድነው ያለችው ምድረሰ ገጤ ሁሉ አዲስ አበባ መጥቶ መግባባት አልቻልንም ብላለች አዲስ አበባ ተወልደው ካደጉ ኢትዮጵያውያን ወንድሞቹ ጋር ተግባብቶ እንዳይኖር ቅስቀሳ ነው ስታረገኝ ነበረው ጠቅላይ ሚኒስትሩ ጓደኛችን ነው ጠቅላይ ሚኒስትሩ ጋር ነው ቁርስ ምን በላው ጠቅላይ ሚኒስትሩ ይደውሉልናል ጠቅላይ ሚኒስትሩ ፋሚሊያችን ናቸው ይሁኑ እኛ ችግር የለብንም እንዴ ጠቅላይ ሚኒስትሩ አብይ እኮ የኛም ቤተሰብ ናቸው 5 ስታር ሆቴል እኔ ባለውበት አንድ ጠረጴዛ ላይ ፍርፍር አዛ ፍርፍር ቴካው ያርጋ ሄደች ነች ያረሰ ገበሬን ያመረተ ገበሬን ይሳደባሉ ከዛም አልፈው የገበሬ ልጆችን ይሳደባሉ ገጠር በመወለዳችን አማርኛ አቀላጥፈን ባለመናገራችን ብንሰደብ እኛ ጉዳያችን አይደለም የአዲስ አበባ ልጆች መብታቸው ቅንጣት ታክል እንዲሸራረፍ አንፈልግም በአዲስ አበባ ልጆች ስም መሸቀል አያዋጣም ለአራዳው የአዲስ አበባ ልጅ አራዳ ልሁንለት የሚባል ነገር አይሰራም ይሄ መጻጻት ነው የአእምሮ መጻጻት ነው የአርባ ምንጭ ልጅ አዲስ አበባ መጥቶ ካልሰራ የመቀሌ ልጅ አዲስ አበባ መጥቶ ካልሰራ የጂጂጋ አዲስ አበባ መጥቶ ካልሰራ ማን እንዲኖር ነው የሚፈልገው አይሆንም በታምር እናደርገው የትኛው ቄሮ ነው መጥቶ እዚ እኔ ብቻ ነኝ አዲስ አበባ ላይ መኖር ያለብኝ ያለው ራሳችሁ ጥያቄ አውጣታችሁ ራሳችሁ እን ጥያቄ ጠይቀን ትላላችሁ የአዲስ አበባ ልጅ ድንጋይ ሲወረወርብክ ሆ ብሎ በጋጋታም ይመጣ መንገኛ አይደለም ስለ አዲስ አበባ ስለ ተቆረቆራችሁ እናመሰግናለን ግን የተቆረቆራችሁ አይደለም ሪያሊቲው ያ አይደለም ሰላም ጤና ይስጥልኝ በመላው ዓለም የምትገኙ የሃግዝ ቲቪ ቤተሰቦች እንደምን አላችሁ ሃግዝ 4 ነጥብ ተጀምሯል በላይ መንገሻ ነኝ ክብራትና ክብራን ዛሬ የማቀርብላችሁ ስለ አስቴር በዳኔ ጉዳይ ይሆናል አስቴር በዳኔ እንግዲህ ትላንት እንደሰማነው በወሮበሎች ወይም በዱሪዮች የመደብደብ ወይም ሌላ ጉዳት ሊያደርሱብኝ ቤቴ ድረስ መጥተውብኛል የሚል ኡታ እንዳሰማች ታወቃል እንግዲህ ከአስቴር በዳኔ ጋር በተያያዘ በርካታ ነገሮች እየተናፈሱ ነው የሚገኙት ቤቷም በፖሊስ የተጠበቀ እንደሆነ ራሷ ገልጻለች እንግዲህ ኢትዮጵያ ውስጥ አንዱን ነገር ስናልፈው አንደኛው የመጣ ነው ጭር ሲል የማይወዱ አካላት ተበራክተዋል በተለይ አርቲስት ነን ወይም ጋዜጠኛ ነን ከያኔ ነን የሚሉ ሰዎች እንደው ዝም ብለው ከመሬት እየተነሱ ዝነኛ ለመሆን የሚያደርጉትና የሚፍጨረጨሩት ነገር ሀገሪቱን ዋጋ ማስከፈሉ የማይቀር ነው ወደፊትም ስለዚህ የአስቴር በዳኔ መደብደብ ወይም አስቴር በዳኔ ጥቃት ይድረስባት ይያልና አይደለም ያለነው በማንኛውም መልኩ አስቴር ላይ ጥቃት እንዲደርስ አንፈልግም ይሄ ህገ ወጥ የሆነ ድርጊት መቅረት አለበት እንላለን ግን ማንም የተነሳ የጠቅላይ ሚኒስትሩን ስም ያጣቀሰ የጠቅላይ ሚኒስትሩ ጓደኛ እንደሆነ የቆሎ ጓደኛ እንደሆነ በማድረግ ፖለቲካውንም ኢኮኖሚውንም አርቱንም እንዲጫምድዶ ለማያዝ የሚደረግ እሽቅድድም አለ እዚህ ሀገር ላይ ሁነቱን እናጋገር ከተባለ እና ከዚህ በፊትም በርካታ ሰዎች ተደበደብን ምናምን በማለት ጥሪ አድርገው ብዙ ኪሳራዎች ሀገሪቱ ውስጥ ተከስተዋል ይሄ የምናቀው ጉዳይ ነው ስለዚህ ዛሬም ነገም አንዳንድ የመንደር ፖለቲከኛ እንበላቸው ራሳቸው ክፉ ነገር ይናገሩና እንደገና ራሳቸው ጮኸው እንደገና ሌሎችን ለማጫጫህ ጥረት ያደረጉ ነው ስለዚህ አሁን እዚች ሀገር ላይ ማለት ነው እኔ በላይ መንገሻ ብደበደብ ለኔ አንድ ኢትዮጵያዊ የሚመጣልኝ የለም እኔ ስደበደብ እኔን ለማገዝ ማለት ነው እንዲመጣልኝ አልፈልግም እንደ ኢትዮጵያዊ ነው መኖር የምፈልገው ስናገርም በኃላፊነት ነው መናገረው ጥቃት ሲመጣብኝም ብቻዬን ነው ጥቃቴን መቀበለው እንጂ እኔ ለፍልፌ ኡኡ ድረሱልኝ ምናምን አይሰራም እዚች ሀገር ላይ እዚህ ሀገር ላይ ካሁን በኋላ በድረሱልኝ ድረሱልኝ የሚካሄድ ጫዋታ አይኖርም ከያኔነን የምትሉም ጋዜጠኛነን የምትሉም ቁማርተኛ ፖለቲከኞችም ይህንን ወቁ ማንም አይደርስላችሁም የምዘላብዱት ነገር ዋጋ ያስከፍላችኋል ባለፈው አስቴር በዳኔ ምንድን ነው ያለችው ምድረሰ ገጤ ሁሉ አዲስ አበባ መጥቶ መግባባት አልቻልንም ብላለች ይሄ ትክክል አይደለም አስቴር በዳኔ አዲስ አበባ ውስጥ ሌላው ኢትዮጵያዊ መጥቶ እንዳይሰራ አዲስ አበባ ውስጥ ሌላው ኢትዮጵያዊ መጥቶ እንዳይኖር አዲስ አበባ ተወልደው ካደጉ ኢትዮጵያውያን ወንድሞቹ ጋር ተግባብቶ እንዳይኖር ቅስቀሳ ነው ስታረገ የነበረው ውሸት አይደለም ቃል በቃል እኮ ቪዲዮዎቿን ሪከርድ አድርገን ዳውንሎድ አድርገን አስቀምጠናል አዲስ አበባ የኢትዮጵያውያን ነች የአዲስ አበባ የሚባል ነገር እኔ አላቅ አዲስ አበባ የሚባለው ኢትዮጵያዊ ጠቅላላ ነው ኢትዮጵያውያን ናቸው አዲስ አበባን የመሰረቷት ይሄ መታወቅ አለበት የአዲስ አበባ ልጆች ተወልደው ያደጉ አዲስ አበባ ልጆች ከአዲስ አበባ ይፈናቀሉ አልተባለም ከአዲስ አበባ ይጥፉ አልተባለም በፖለቲካ ስልጣን ውስጥ አይሳተፉ አልተባለም ሁሉም ነገር ከዚህ ቀደም እንደነበረው
قتلوال يا دي سابال جوش بيجي كفلة كتامو بارسلت أنوش ناجو يا دي سابال جوش بيجي بيرو بالف نفس يسرونه يا دي سابال جوش بوليس تقاموس تقتراو يسرونه يه بالب بتونيتا ككفلة غير ميمات أو على السر بلونا لا لانك أنك بلونا مقبابات هالشالنم أنا يكفلة غير لجني عندهم لينجراشو يقعد أرلجني بقعد أرلجنته يمانافر مرت شو بعيني بلاي منكشة ما نم يتنسى سقط إبلان عن سامم يقعد أرلجوش أبي سامان متعلم لسرانون متعو سيجمر لنسر كارلهم لنسر فارلهم وين أنا كياني نين أنا غايت أني أنا إبلان بزاسم جنزب لما سب سب أرلهم بيتيوبو يزورن جنزب لما الكام أرلهم يكفلا غير جوش أبي سامان متعو ونا تيجي نسلم من متعو نساتين نقرأ له بات سمران بات مويا هول رقمه إني يقعد أرلجوش وتأتهم مانن ليلا بالسلطان أرلم يا متعي وين مريت ستوني أرلم وين كنت منهم ستوني أرلم يا متعود بيت أبي النت سلم كورا إن ده عندي أبي أدي سابا ينام نج بيجي سلم ما منه أدي سابا منوره أرلم أدي سابا أوروبا نا أمريكا هيدن وتأتى ما نني يكفل أجر لجوج إيه سقط أي ثوال من السدبو مالتنو سرتن وراء النك أي رالا تنش كرادا نفل قالا بزاش كرادا راسا تشين أفتر ترن أبكتن إن اللي هو تعلم إزي إني إدميلك كي هذي قارت مودا موداشو على هونم عون تكلم نسرابي ماتو تكلم نسرو قادني أشينو تكلم نسرو قارنو كورس من بلاو تكلم نسرو يدوبلو لنال تكلم نسرو فاميلي أشين ناتشو يهونو نيا أشغري لبنم دي تكلم نسرابي يكو ينعم بيسب ناتشو راسا تشون لك تكلم نسرو قار يكولو قادني أثارا قلنا راسا تشون يا لينا سماي لثاوت أتنا يهونا غرسي مات أباشو درسولن بوليس كبابن بوليس بيتني تبك عند زين نقرأي سرا الزيادر إنكوان يترى بيمندرو يزورو بيوتيوب جنزب يمين ورسو وشارلم ديبلوماتو شراسو أقباب يهون تبكان يدرق الله شو ينقص بعض الأنا تراسو عند زي عجبا يدرق الله شو ما تجرب تفلق الله شو بك إيه ما يهون نقرنا يكف لا غير اللي جكونه عرسو وقتو غاغرو زي ما بلال شو أدي سابك تماوس عند كنت على بقول الله أدي سابك كتماوس عند كنت على تعرف تمرتول هل تمرتهم كل من ذكرك في لاجرنا ورموا أمرتو أمارو أمرتو براجيو كمباتاو هديةو كونسو سوماليو أفار كل أمرتو نجرنا أدي سابا متو مبللو لزاو فايف ستار هوتيل يهدا شو فرفر تازل لشو فايف ستار هوتيل أنا بالله وبت عند ترى بيزالي فرفر عزة فرفر تيك أوي أرجعيرش نش فرفرون يبلله شو فرفر تيك أوي أدرجام تيرسي تالش زي كتماوس كذن نيو شو مالتنا النزيه أنا سويت إن دكنا يا رسا جبرين يا مرتا جبرين يسد بالو كذام ألفو يا جبرين اللي جوتشين يسد بالو يا ياندان داتشين آياتوش كده آياتوش كو كقدر أرناشو ونسون نجاجر كتبالة الزي أنا أدي سببين يبلو يني فكر هلو من نشاو قدر أرنو بورمينيا بادية يبالة كفل لقاشو كقدر أرنو يمتوت هلو آياتوش تاتشين كده آياتوش تاتشين تقلا لك قدر أرنو يمتوت يعني آيات عونم أدي سبب لم يتفتروت قطر نيتفتروت بتأم كورالو قطر بمول داتشين أمارينيا كلاطفن بالمن ناقراتشين بنسدب إنيا قداتشين أرلم سراتشين إنسرالن إثيوبيا نودالن هجراتشين اللي هو لوم إثيوبيا بيجبوتا وهيرو نديسر أنفل لقالن كوراجيو أماراو أفارو هو لوم إثيوبيا يتلاقي يجبوتا هيرو بملا إثيوبيا تنكساكسو سرتو ترو غرون دينور أنفل لقالن يا دي سابالي جوش إن دينا كون أنفل لقم يا دي سابالي جوش مبتاجو كنت أتاكل إن دشرارة فنفلقم كدي سابا الجوش قال تسمام تمن ورم فلقال لا دي سابا الجوش زم بلو أو مالت ترجمه اللو لا دي سابا الجوش من أسفل لقاش ولا ميلون ديفلوبمنت استي فتارونا أسايو لا دي سابا الجوش أدي سابا وست بركاتا سرات وتاتو تشالو أدي سابا تولدوا الدقو بعد دي سابا الجوش سم مشكل بعد دي سابا الجوش سم منور آواتام آسكيدم يا دي سابا الجوش هنون نقدر يعنى الزوال ما نلمن دنو ميشوهو ما لمن تكمنو عندي ري ميلو ميلو نجر بدهم بمعكليشنا أديس أبالج أرادانو لا أرادا ولا أديس أبالج أرادا لهون التي مي بال نجر أي سرا إن دعمن نجر أشوالن أديس أبا متو ليلا يتوحي أينو ري مي بال أبازة كيسارانو ودكتنو قشبتنو إيه مج أتاتنو يا أمرو مج أتاتنو نجر أشوالن لهون لا شو إيه كياني لأن منامني مي بال هي ديسكور فيزت بكا مجمع مرة بعند نجر سي بروفيشنالونو بأنديس نجار، وين بتوهناو، وين بالسياسيكاو، كأندوهنو، إيه ما أربر ما ترامس، أيهونم بكا، ليش تبتعز، ميتا كم نجار على الله؟ أنا نجار عندي هون عند سوست
የጁንታ ተላላኪዎች ድንጋይ ቢወረውሩብኝ ድንጋይ ወረውሩብኝ ገደሉብኝ ብዬ መጥቼ እዚህ ስቱዲዮ ላወራ ነው። ብዙ ነገር ሆነናል እኮ ብዙ ድንጋይ ተወርውሮብናል፣ ምራቅ ተተፍቶብናል፣ በመኪና ባረውናል። አንድ ቀን ወተን እንዲህ አደረጉን አላልንም። ከናንተ ያነሰ ስራ ሰርተን አይደለም እኮ ከናንተ የተሻለ ስራ ነው የምንሰራው፣ እናቃለን። ይሄ ባለበት ሁኔታ የክፍለ ሀገር ልጆች ከተማው መተወረሩት፣ ሰገጤ ተሰበሰበ፣ በቋንቋ መግባባት አልቻልንም። ሰው እኮ አውሮፓና አሜሪካ ሄዶ በቋንቋ ተግባብቶ እየኖረ ነው። የአርባ ምንጭ ልጅ አዲስ አበባ መጥቶ ካልሰራ፣ የመቀሌ ልጅ አዲስ አበባ መጥቶ ካልሰራ፣ የጅጅጋ አዲስ አበባ መጥቶ ካልሰራ ማን እንዲኖር ነው የሚፈልገው? አይሆንም፣ በታምር እናደርገውም። በነገራችን ላይ ይሄ ጥሩ ስሜት አይደለም፣ መጥፎ ባህሪ ነው፣ መጥፎ ደካማነት ነው። ሰው እንዴት በሀገሩ መጥቶ አይኖርም? ሰው በሀገሩ መጥቶ እንዴት ቢሰራ ምንድን ነው ጉዳቱ? ተረኝነቱን ምኑን ምኑን አንድ ላይ ሰበስቡትና ታመጡታላችሁ። እስኪ የትኛው ኦሮሞ ነው የትኛው አማራ ነው እስቲ እዚህ የቀን ስራ የሚሰራው የፖለቲካ ሽፋን የተሰጠው የትኛው ነው? የትኛው ቄሮ ነው መጥቶ እዚህ እኔ ብቻ ነኝ አዲስ አበባ ላይ መኖር ያለብኝ ያለው? ደህና ጋዜጠኛ ሲጠሯችሁ አትመጡም አትጠየቁም? ራሳችሁ ጥያቄ አውጥታችሁ ራሳችሁ ይህን ጥያቄ ጠይቀን ትላላችሁ። እኛ እንደዚህ አይነት አይደለንም። እኛ በራሳችን የምንተማመን ማንንም የማንፈራ የማንኮራ በፈጣሪ የምናምን ቅኖች ነን። የክፍለ ሀገር ልጆች የክፍለ ሀገር ልጅ እያላችሁ ሰገጤ እያላችሁ የምትሳደቡን እራሳችሁ ችግር አለባችሁ። ይህንን መጀመሪያ ተቀበሉት። እኛ ከእናንተ በምን እናንሳለን? ነግራችኋለሁ ቅድም። እኔ የትኛውም ዓለም ላይ አሁን በልዩ ጃምቦጀት አውሮፕላን ብወሰድ የትኛውም ዓለም ላይ ሄጄ መስራት የምችለውን ነገር እሰራለሁ። የፈለግኩበት ዓለም ሄጄ ማለት ነው። አልደናበርም፣ አልደናገርም። ሲስተሙን እናውቀዋለን። አዲስ አበባ ደግሞ ለእኛ ብርቃችን አይደለም። አዲስ አበባን የቆረቆርናት የመሰረትናት እኛ ኢትዮጵያውያን ነን። የአንድ ሰፈር ሰው አይደለም ኢትዮጵያ አዲስ አበባን የመሰረታት። ለአዲስ አበባ ልጅ መቆርቆር ሌላ ጉዳይ ነው። የአዲስ አበባ ልጅ ድንጋይ ሲወረወርብክ ሆ ብሎ በጋጋታ የሚመጣ መንገኛ አይደለም። የአዲስ አበባ ልጅ በደንብ የሚያስብ ነው፣ ያውቃል፣ ምን መስራት እንዳለበት ያውቃል። ስለ አዲስ አበባ ስለተቆረቆራችሁ እናመሰግናለን፣ ግን የተቆረቆራችሁ አይደለም። ሪያሊቲው ያ አይደለም። የእናንተ ስራ ምንድን ነው? በየቀኑ ኢሹ መፍጠር ሀገሪቱ ውስጥ አንድ ቀን በቤተ ክርስቲያን፣ አንድ ቀን በሃይማኖት፣ አንድ ቀን በመጠጥ ቤት፣ አንድ ቀን በቲያትር፣ በቃ አንድ ቀን ኢትዮጵያ ሰላም እንድትሆን አይፈለግም። ጦርነቱ ትንሽ ጋብ ባለ ስንል እንደገና ደግሞ ሊደበድቡኝ ነው፣ ሊገሉኝ ነው ምናምን፣ ማይሆን ነገር ነው። ፍርፍር ቴካዌይ አድርጎ ከመሄድ ይልቅ ስለ አዲስ አበባ ልጆች በትክክል መናገር ይሻላል። የአዲስ አበባ ልጆች ጎበዞች ናችሁ። መንግስት መስሪያ ቤት ተቀጠሩ፣ ፖሊስ ሁኑ፣ ማዘጋጃ ቤት ግቡ፣ እንዲህ ነው የሚባለው። የአዲስ አበባ ልጆችን ለማብቃት ከተፈለገ ስለ አዲስ አበባ ልጆች መጨነቅ ካለብን የአዲስ አበባ ልጆች በፌዴራል ስርዓቱ ሲስተም ውስጥ እንዲገቡ ማድረግ ነው። ስራ እንዳይመርጡ ባንክ ብቻ ኤንጂኦ ብቻ እንዳይሄዱ ማድረግ ነው። የአዲስ አበባ ልጆች በአዲስ አበባ ፖለቲካ ውስጥ እንዲሳተፉ ማድረግ ነው። የፖለቲካ ወንበር እንዲኖራቸው ማድረግ ነው። የአዲስ አበባ ልጆችን ካሰባችሁና ለአዲስ አበባ ልጆች ከተጨነቃችሁ። ያ አይደለም። ያ የሚሆነው እኮ እውነተኛ ሰው ሲኖር ነው። እናንተ በየዩቲዩቡ እየሄዳችሁ 100% ከሰጠኝ ከአንተ ጋር እሰራለሁ፣ 50% ከሰጠኝ ከአንተ ጋር እሰራለሁ ነው የሚባለው። የኢትዮጵያ ፖለቲካ እንደዛ ነው፣ እናውቃለን። የኢትዮጵያ ፖለቲከኞች፣ የኢትዮጵያ አርቲስቶች እኛ እኮ ስንጋብዛቸው ስንት ፐርሰንት ከፍለኛለን ነው የሚሉት። ስለ ሀገር እኮ ነው የምታወራው፣ ስለ ሀገር እያወራክ ለምንድን ነው የምከፍልክ ስለው፣ አይ መክፈል አለብክ ለኔ ይላል። እንደ ዩቲዩብ እኮ ለእናንተ ብዙ ብር ይከፍላችኋል። ዩቲዩብ ሲከፍለን እኮ እኛ የቤት ኪራይ አለ፣ የካሜራማን አለ፣ የኤዲተር አለ፣ የመንግስት ግብር አለ፣ ብዙ ነገር አለብን። እና በዩቲዩብ ሀሳብ መግለጽ በነፃነት እየተቻለ ገንዘብ ክፈሉን። ገንዘብ ካልከፈላችሁን የትም መጥተን ኢንተርቪው እናደርግም። እናውቃለን እኮ ምን አይነት ስራ እንደሚሰራ እናውቃለን፣ እናውቃለን። እያንዳንድሽ እኮ ውጭ ሀገር ውሰዱን እያላችሁ ቀን ከሌሊት አውሮፓ ያለውን አሜሪካ ያለውን ዲያስፖራ ስትወተውቱ ነው የምትገኙት። በድምፅ ሪከርድ አለን፣ ከፈለጋችሁ እናቀርባለን። እና ይሄ ከዘረኝነት የባሰ በሽታ መወገድ አለበት። አዲስ አበባ የሁላችንም ነች። ኢትዮጵያዊ ጠቅላላ ተንፈላስቶ ይኖርባታል። ይሄ ደግሞ እናደርገዋለን፣ ወደፊትም እናደርገዋለን። አያቶቻችን፣ ቅድመ አያቶቻችን ጠቅላላ ኢትዮጵያውያን ናቸው። በኢትዮጵያ ጉዳይ ድርድር አናውቅም። በአጠቃላይ በየሰሞኑ እየመጣችሁ በየቅራቅንቦው ጉዳይ አዳዲስ ኢሹ ለመፍጠር የምትፈልጉ አርቲስቶች፣ ይሄ ጋዜጠኛ ምናምን የምትባሉ እኔ አትመቹኝም። እኔ በላይ መንገሻ ጋዜጠኛም አይደለሁም አርቲስትም አይደለሁም፣ ኢትዮጵያዊ ነኝ። አንድ ኢትዮጵያዊ ተናጋሪ፣ በቃ የፍላጎቴን የልቤን የምናገር ምርጥ ኢትዮጵያዊ ነኝ። ይሄ ልነግራችሁ እፈልጋለሁ። በአጠቃላይ ክብራትና ክብራን፣ የዛሬው ፕሮግራሜ በዚህ ይጠናቀቃል። እንግዲህ እንደዚህ አይነት ኢሹዎች ወደፊትም መምጣታቸው ስለማይቀር
በምን መልኩ ነው እንደዚህ አይነት ነገሮችን እናስተናግደው የሚለው ነገር ሁላችንም ኢትዮጵያውያን ማሰብ አለብን። እውነት ለመናገር ክብራትና ክብራን የዛሬው ፕሮግራም በዚህ ተጠናቀቀ። እግዚአብሔር ኢትዮጵያንና ኤርትራን ይባርክ።